ሰላም እንዴት ናችሁ የዩቲዩብ ቻናል ቤተሰቦች ከረጅም ጊዜ ቆይታ በኋላ ተመልሰን መጥተናል። እሺ ለዩቲዩብ ቻናላችን አዲስ የሆናችሁ ዩቲዩብ ላይ በመግባት ተስፊማይ ብላችሁ ሰርች አድርጋችሁ ሲመጣላችሁ ሰብስክራይብ ምትለውን ትጫናላችሁ። ከዛ የፈለጋችሁትን ቪዲዮዎች አፕሎድ ያደረኳቸውን ማየት ትችላላችሁ። እንዲሁም ደግሞ የደወል ምልክቷን በመጫን ኦል የሚለውን በመንካት እኔም ለቃችሁ ቪዲዮዎች በሙሉ ይደርሷችኋል ማለት ነው። እሺ ስለዚህ እንትኑን የሊንኩን እንደነካችሁ እንደዚህ አይነት ጽሁፍ ይመጣል። የዛኔ ኢሜል አድሬሳችሁን ታስገባላችሁ። እንዲሁም ፓስወርድ ይጠይቃችኋል። ፓስወርዳችሁን ታስገባላችሁ። ፓስወርዴን ሳይን አፕ የሚለውን መጫን ነው። ከዛ እሺና ከ2000 ዓመተ ምህረት ጀምሮ 59 ሚሊዮን ነው ይሄ አፕሊኬሽን ለተጠቃሚዎቹ ሪዋርድ የሰጠው እና በጣም አሪፍ አፕሊኬሽን በመሆን ይታወቃል። ግን ከዛ በፊት አንድ ያልነገርኳችሁ ነገር VPN መጠቀም አለባችሁ። ሊንኩን ስትነኩት እዚሁ VPN ካልተጠቀማችሁ ምክንያቱም ሳይቱ የሚሰራው USA እና ካናዳ አካባቢ ለሚኖሩ ሰዎች ስለሆነ እኔ ደግሞ የተጠቀምኩት VPN ማስተር የሚለው የሚታያችሁ ከሆነ ኖቲፊኬሽን አካባቢ እሱን ነው የተጠቀምኩት። ሪፍሬሽ አደርገዋለሁ እና VPN ናችሁ እንትን መሆን አለበት ብያችኋለሁ። USA ላይ መሆን አለበት። ኦልሬዲ እሺ እንዳያችሁት የመጀመሪያ ዙር ስትገቡ ማለት ነው $5 ፍሪ ለሳይኒንግ አፓችሁ ይሰጣችኋል። ከዛ በኋላ የተለያዩ እንትኖች አሉ የምትሰሯቸው ታስኮች አሉ። ለምሳሌ ሰርቬይ አለ፣ ዋቺንግ ቪዲዮ አለ፣ ጌም ደግሞ መጫወት ትችላላችሁ። ይሄን በማድረግ ብራችሁን ማጠራቀም ትችላላችሁ ማለት ነው። እና ብራችሁንም ለመውሰድ ኢሜይላችሁን ቬሪፋይ ማስደረግ አለባችሁ። ኢሜይላችሁን ቬሪፋይ ለማስደረግ ሆም እንበለው። እሺ ኮንፈርም ዩር ኢሜል ሚል ይታያችኋል። እዛ ጋር ኮሌክት ዩር $5 ሳይኒንግ አፕ ቦነስ ሚል ጽሑፍ አለ እና ኮንፈርም ዩር ኢሜል አድሬስ ሚለው አለ። ኮንፈርም ዩር ኢሜል አድሬስ ካላችሁት በኋላ ቀጥታ ወደ ኢሜይላችሁ ትገባላችሁ። እንደገባላችሁ ቼክ አድርጉ። ኢንቦክስ ዶላርስ ሚል ነው። ግን ደግሞ ካልገባ ምንድነው የምታደርጉት? እዚህ ጋር አለ ስፓም ሚል አለ። እዛ ውስጥ አንዳንድ ጊዜ ይገባል እና ከዛ ውስጥም ስፓም ከሚለው ውስጥ ማግኘት ትችላላችሁ ማለት ነው። ስለዚህ እኔ አግኝቼዋለሁ። ኦኬ ኮንፈርም ስናደርግ ስጦታችን ልትመጣ ነው ማለት ነው። ቬሪፋይ ዩር ኢሜል ናው ሚለውን ትጫኑታላችሁ። ወይኔ መብራት ሄደን አለ። ቬሪፊኬሽኑ እየሄደልን ነው። $5 የመጀመሪያውን ልናገኝ ነው ማለት ነው። እሺ ስለዚህ በዚህ መልኩ አሁን እንደምታዩት ሰክሰስፉሊ ይለናል። $5 ላይ የሚታያችሁ ከሆነ ኢንቦክስ ዶላር ከሚለው ጽሑፍ በታች ይኸውላችሁ ይታያል አይደል? ስለዚህ ኢሜይላችን ኮንፊርም ተደርጓል። $5 አግኝተናል ማለት ነው። ስለዚህ ሆም እንግባና ምን
እናደርጋለን መሰላችሁ እሺ ስለዚህ ከዚህ በኋላ $5 አግኝተናል ይሄን ያገኘነው $5 ደግሞ እዚህ ጋር አለች እቺን ስንነካት ፔመንት ኦፕሽኖች አሉ እዚህ ጋር ብዙ አይነት ፔመንት ኦፕሽኖች አሉ ይኸውላችሁ you must reach at least $30 to request cash ይላል ከማውጣታችን በፊት $30 እንት ማለት አለብን ስለዚህ እንዴት አድርጋችሁ ማውጣት እንደምትችሉ ደግሞ አሳያችኋለሁ ማለት ነው በቀጣይ ቪዲዮ $30 እስክትደርሱ እንዲሁም ከዛ በላይ እስክትደርሱ ስሩ